በተያዘው የትምህርት ዘመን ትግበራ ላይ የዋለውን አዲሱን ትምህርት ፖሊሲ ተከትሎ 12ኛ ክፍል ተፈታኞች ሀገሪቱ ውስጥ በሚገኙ ዩኒቨርሲቲዎች መፈተናቸው ይታወሳል። የተወሰኑት የዩኒቨርሲቲ መግቢያ ነጥብ ማምጣት ቢችሉም 70% እና ከዚያ በላይ የሚሆኑት አልተሳካላቸውም። ይሁን እንጂ ዩኒቨርሲቲ ለመግባት ነጥብ ማምጣት ያልቻሉትም ይሁን ሌሎች የትምህርት ፍላጎት ያላቸው በተለያዩ የግልም ይሁን የመንግስት ኮሌጆች ብሎም የሙያና ቴክኒክ ስልጠና ማዕከላት በመግባት ልባቸው ያሻውን ሲማሩ ይስተዋላል። በተያዘው የትምህርት ዓመት ዩኒቨርሲቲ መግቢያ ነጥብ ያመጡም ይሁኑ ያልመጣላቸው የሙያና ቴክኒክ ስልጠና ማዕከላት ገብተው የሙያ ትምህርቶችን ለመማር የሚያስችላቸው የመግቢያ ነጥብ በስራና ክህሎት ሚኒስቴር በኩል ይፋ ሆኗል። ይኸውም የኢንዱስትሪውን ፍላጎት መሰረት ባደረገ መልኩ መሆኑ ነው የተገለጸው። የምንሰጠው የቴክኒክና ሙያ ስልጠና ዴማንድ ድሪቭን ነው፣ የገበያ ፍላጎት ላይ የተመሰረተ ነው። ሰልጣኞቹ አት ዘ ኤንድ ኦፍ ዘ ዴይ ስራ ውስጥ መግባት ይኖርባቸዋል። ስራ ውስጥ እንዲገቡ ደግሞ በግልም ይሁን በመቀጠር ስራ ውስጥ እንዲገቡ የኢንዱስትሪ ፍላጎት ፕሮፐርሊ መለየት መቻል አለበት። ስለዚህ የዘንድሮ መቁረጫ ነጥብ የኢንዱስትሪ ፍላጎት ታሳቢ ያደረገ ነው። ለዛ በቂ ጥናቶች ተደርገዋል። ቅድም እንደተነሳው ያን ታሳቢ ተደርጎ ነው ማለት ነው መቁረጫ ነጥቡ የተዘጋጀው። በሙያና ቴክኒክ በኩል ተምረውና ስልጠናውን አጠናቀው ስራ አጥ መሆን እንደሌለባቸው በመግለጫው ተጠቁሟል። የሙያና ቴክኒክ ማሰልጠኛ ማዕከላትም ኢንዱስትሪው ውስጥ ገብተው የሚያገለግሉ ብቻ ሳይሆን ለኢንዱስትሪ ግንባታ ብቁ የሆነ ትውልድ ማፍራት ላይ ምን ያህል ይሰራል በሚል ካሻም ለቀረበው ጥያቄም ተከታዩን መልሰዋል። የኢንዱስትሪው ፍላጎት ብቻም ሳይሆን ኢንዱስትሪን የሚፈልጉ ዜጎች መፍጠር የተባለው ትክክል ነው። አንዱ አስተሳሰብ የሚቀረጸው እንግዲህ ከዚህ በፊት የነበረው የኛ ሀገር የትምህርትና ስልጠና ስርዓት ላክ ከሚያደርጋቸው ወሳኝ ነገሮች በጣም ካልያዛቸው ወሳኝ ነገሮች ቀለም ተኮር ነው የሚለው ነው። በጣም ቀለም ተኮር ነው። እውቀት በእውቀት የታጨቀ ነው። ሶ የሙያ ትምህርትን ከኢንዱስትሪ ጋር የተሳሰረውን ጉዳይ ሚስ ሲያደርግ ስለነበረ እሱን አሁን አዲሱ ፖሊሲ ይሞላዋል ማለት ነው። አንዱ እሱ ነው። ሁለተኛ ሀገር በቀል የሆኑ ነገሮችንም በእጅጉ ሚስ የሚያደርግ ነው የነበረው፣ እሱንም ይሞላዋል። ሶ ከዛ አንጻር አሁን ወደ አዲሱ ፖሊሲ ትግበራ ስንመጣ በተቻለ መጠን የኢንዱስትሪ ፍላጎትም የሰልጣኙንም ፍላጎት በአጣጣመ መንገድ ነው ለመተግበር የምንሞክረው ማለት ነው። በሌላ በኩል በተሻሻለውና አዲስ ፖሊሲ ነው በተባለው የሙያና ቴክኒክ ስልጠና ማዕከላት ውስጥ 3 የተለያዩ ደረጃዎች ተጨምረዋል። ይሄውም በአቻነት ሲታዩ የዲግሪ የማስተርስና የፒኤችዲ አቻዎች መሆናቸው ነው የተነሳው። በአዲሱ የሙያና ቴክኒክ ስልጠና ማዕከል ትግበራ ላይ የሚውለው ፖሊሲም በጥቅሉ 8 ደረጃዎችን የሚያጠቃልል ነው ተብሏል። በተለምዶ የቴክኒክና ሙያ የትምህርት የስልጠና አርከኖች እስከ 5 ደረጃ ብቻ ድረስ የሚቆሙ ነበሩ ቀደም ሲል በነበረው። አሁን በተለወጠው ፖሊሲ ይሄ እርከን እስከ 8 ከፍ ይላል። ምን ማለት ነው? ለመረዳት ያመች ዘንድ ቀደም እንዳልኩት የትምህርት ስርዓቱን በቴክኒክና ሙያ የተቃኘ እንዲሆን ስናደርግ 11ኛ እና 12ኛ ክፍል አጠናቀው ወደ ቴክኒክና ሙያ የሚመጡ ወጣቶች መመዘኛውን ወስደው ካለፉ የሚጀምሩት ከደረጃ 2 ይሆናል ማለት ነው። የ11ኛ እና የ12ኛ የሙያ እና የስልጠና ዝግጅት ይለካና ይመዘናል። እሱ እንደ ደረጃ 1 ይቆጠራል። ምንም እንኳን በሙያና ቴክኒክ ስልጠና ማዕከላት እስከ ደረጃ 8 የሚደርሱ ስልጠናዎች ቢሰጡም ሰልጣኙ ዓለም አቀፋዊ የትምህርት ዝግጅት ተቀባይነቱን መሰረት የሚያደርጉ ስራዎች ግን በንግግር ላይ መሆናቸው ተገልጿል። የኢትዮጵያ የትምህርት ስርዓት አንድ ወጣት በአማካኝ በትምህርት ቢያንስ 15 ዓመታትን የሚያሳልፍ ሲሆን በተለያዩ የሙያ ስልጠና ማዕከላት ስልጠና የወሰዱ ሰልጣኞች ዓለም አቀፋዊ የትምህርት ዝግጅት ከፈለጉ ዩኒቨርሲቲ መግባት ግድ ሊልባቸው እንደሚችልም መረጃዎች አመላካች ናቸው።